እንደምናምሽታችኋል ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቲቪ ዜና 57 ንዘን ቀርበናል ለአድዋ 127ኛ የድል በዓል እንኳን ደረሳችሁ ከዜናው ጋር ተመስገን በየነኝ ከኛ ጋር ሆኖ አርዕስተ ዜና ብሔራዊ ስሜትን ማዳበር ለአንድነታችን ጠንካራ መሰረት ነው ሲሉ ፕሬዝዳንት ሳህለወርቅ ዘውዴም ተናገሩ ቀደምት አባቶቻችን በታላቅ ተጋድሎ ያስረከቡንን አገር ማስቀጠል የዚህ ትውልድ ፈንታ ብቻ ሳይሆን ግዴታውም ነው 127ኛው የአድዋ ክብረ በዓል ድሉ በተፈጸመበት አድዋ ከተማ በድምቀት ተከበረም። ጠቅላይ ሚኒስትር አብይ አህመድ ከድህነት ነጻ የሆነች ሀገር ለመፍጠር በትጋት በትዕግስትና በመተባበር መስራት እንደሚገባም አስገነዘቡ። ምርጫችሁን የኢትዮጵያ ቴሌቪዥን ስላደረጋችሁ እናመሰግናለን ከኛ ጋር ሆኑ። አንደመቶ 27ኛው የአድዋ ድል መታሰቢያ በዓል በመላገሪቱ ተከብሯል ዜናዎቻችንም በአብዛኛው በዚህ ላይ የሚያተኩሩ ይሆናሉ ብሔራዊ ስሜትን ማዳበር ለአንድነታችን ጠንካራ መሰረት ነው ሲሉ ፕሬዝዳንት ሳህለወርቅ ዘውዴ ተናገሩ ፕሬዝዳንቷ ለሀገር ግንባታ ሂደት ስኬታማነት በሚያስተሳስሩን ጉዳዮች ላይ ብቻ ማተኮር ይገባልን ብለዋል የአድዋ ድል 127ኛ መታሰቢያ በዓል በደማቅ ስነ ስርዓት ተከብሯል አሸናፊ እንዳለ ተከታትሎታል የኢትዮጵያውያን የጋራ ኩራትና ተምሳሌት የደምዋጋ የተከፈለበት ታላቅ በዓል ነው የአድዋ ድል የምላው ኢትዮጵያውያን አንድነት የተገለጸበት የታላቅ በዓል ለ127ኛ ጊዜ ሲከበር ከዚህ ቀደም ከነበረው ክብረ በዓል በተለየ ሁኔታ በተለያዩ ትዕይንቶች መታጀብ ችሏል የፌድሪ የመከላከያ ሰራዊት ለደማቅ የበዓሉ አከባበር ያንበሳውን ድርሻ ወስዷል በመራግብሩ ላይ ተገኙት የኢፌድሪ ፕሬዝዳንት ሳህለወርቅ ዘውዴ እንዲያለ አከባበር በዓሉ መከበሩ እንዳስደሰታቸው ገልጸው ድሉ የኢትዮጵያውያን ብቻ ለመሆኑን አንስተዋል ኢትዮጵያውያን አብሮ ለማደግ በሚያስችሉ ጉዳዮች ላይ ማተኮርን ከቀደመው ድል ሊማሩ እንደሚገባም ተናግረዋል ተባብረን ያለብንን ችግሮች እንደመፍታት ቁርሾን በመፈለግ ብቻ ከተጓዝን በአገር ግንባታ ጥረታችን ብዙ ችግር እንደሚገጥመው አንዳንድ ሁኔታዎች በደንብ እያመላከቱን ነው የኢትዮጵያነት ስሜትን ማዳበር ለሀገረ መንግስት ግንባታ ሂደት አይነተኛ ሚና ስለሚኖረው ይህንን አጠናክሮ መቀጠል ይገባልን ብለዋል። የብሔረሰባዊነት ስሜት እያደገ መሄድ ከኢትዮጵያዊነት ስሜት ጋር አብሮ ካላደገ ለችግር መጋለጥ ነው። ብሔራዊ ስሜትን በየጊዜው ማዳበር ለአንድነታችን ጠንካራ መሰረት ነው። በተለይ እነዚህ ስሜቶች ለጥቅም ብቻ ከዋሉ ደግሞ ውሉን ቢስት መገረም አይገባንም። በአጠቃላይ በአገር ጉዳይ ላይ የምናደርገው ንግግር፣ ውይይት ወዘተ ከፍታን የያዘ መሆን አለበት። ትውልዱ አባቶች ያቆማትን አገር ለቀጣዩ ትውልድ የማስረከብ ግዴታ እንደጣለበትና ይህንንም ሊወጣ እንደሚገባ አደራ ብለዋል። ቀደምት አባቶቻችን በታላቅ ተጋድሎ ያስረከቡንን አገር ማስቀጠል የዚህ ትውልድ ፈንታ ብቻ ሳይሆን ግዴታውም ነው። ብስለት፣ ቻይነት፣ መመካከር፣ መከባበር የዕለት ስራችን መሆን አለበት። የጦራሎች ጠቅላይ ታማጆር ሹም ፊልድ ማርሻል ብርሃኑ ጁላ የአድዋ በዓል በመከላከያ ሰራዊት ባለቤትነት መከበሩ ተገቢ ውሳኔ መሆኑን በማንሳት በቀጣዩ ዓመት በተሻለ ሁኔታ ለማክበር ዝግጅቶች ይደረጋሉ ብለዋል። 127ኛው የአድዋ የድል በዓል ደረጃውን መጥኖ እንዲከበር ለማድረግ ኃላፊነቱ ለመከላከያ መሰጠቱ እጅግ ትክክለኛ የመንግስት ውሳኔ ነው። እኛም በተሰጠን ኃላፊነት መሰረት 127ኛውን የአድዋ የድል በዓል በተመለከታችሁት አኳኋን ለማድመቅ ሞክረናል። የሚቀጥለውን 128ኛ የአድዋ ድል በዓል በላቀ ደረጃ
አፍሪካውያን ወንድሞቻችንን ጨምረን የአፍሪካ በዓል አድርገን በጋራ እንድናከብር አቅደን እንሰራለን የጥንት አባቶችን ጀግንነት ይወረሰው መከላከያ ሰራዊት መታወቂያው ድል አድራጊነትና ስነ ምግባር መሆኑንም ገልጿል የኢትዮጵያ ሰራዊት በሀገሩ ውስጥም ሆነ ባላማ ቅፍ ደረጃ ግዳጆችን ሲወጣ የአድዋ ድል ባለቤት ከሆነች ሀገር መምጣታችን ብዙዎች ታሪኩን ያነሱ ባክብሮት ይቀበሉናል እኛም በዛው ልክ በዛው ክብር ልክ የሚምጣበቅብንን በመወጣት የሀገራችንን ስም ከፍ አድርገን ስናስጠራ ቆይተናል ባድዋ ድል ክብረ በዓል ላይ የህዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎን ጀምሮ የክልል ርዕሳነ መስተዳድሮችና የመንግስት ከፍተኛ ኃላፊዎች አባት አርበኞች እንዲሁም በርካታ ታዳሚዎች ተሳታፊ ሆነዋል የአድዋ ድል የኢትዮጵያ ሉዓላዊነትን ለማስከበር የተገኘ ድል እንደመሆኑ የዘንድሮውን ክብረ በዓል በመከላከያ የበላይ ጠባቂነት መከበር መቻሉ ከወትሮ የደመቀ አርጎታል ሲሉ የባህልና ስፖርት ሚኒስትሩ ቀጀላ መርዳሳ ተናግረዋል የበዓሉ ዝግጅት በመከላከያ ሚኒስቴር መሪነት እንዲሆን የተፈለገበት ምክንያትም የተለየ ዓላማ ወይም ምክንያት ኖሮ ሳይሆን የአድዋ ጦርነት ከሀገር በቀልና የሀገር ሉዓላዊነት ከማስከበር ጋር ትስስር እና ግንኙነት ያለው በመሆኑ ብቻ ነው። ይህ ሲባል የባህልና ስፖርት ሚኒስቴር ከዚህ በኋላ የአድዋ ድል ዝግጅት አይመለከተውም ማለት እንዳልሆነ ጥያቄውን ለሚያነሱትና እንደዚሁም በተለያየ ሁኔታ ሲገልጹ ለሚገኙት በዚህ አጋጣሚ ለማስገንዘብ ይወዳለሁ። አድዋ ታሪካዊ ቅርስ ነው። የህዝብ መልካም እሴት ነው። እነዚህን ታሪኮችንና እሴቶችን መጠበቅ ማጉላትና መንከባከብ ይጠበቅብናል። በበዓሉ ላይ የተገኙት የጥንታዊ ኢትዮጵያ ጀግኖች አርበኞች ማህበር ፕሬዝዳንት ልጅ ዳንኤል ጆቴ ወጣቱ የሀገሩን ሰላምና አንድነቱን ጠብቆ እንዲሰራ ጥሪያቸውን አቅርበዋል። በመላ ኢትዮጵያ ይህ በዓል እየተከበረ ነው። ምንድነው ምንፈልገው? የድሉ በዓል ወደ ቤቱ ገብቷል። ወደ መከላከያ የሚመጣው አመት ከዚህ የበለጠ እንደሚሆንና የወደፊት ልጆቻችንን ባህላችንን በተለየ መልኩ ያስተማርን ወጣቱ ህዝብ ሰላሙን ጠብቆ ወደ ልማት የሚያመራበትን ተዘጋጅቶ እንዲሄድ አደራላለሁ። ሄሎ አባዬ ለአድዋ ድል በዓል እንኳን አደረሰ። እንኳን አብሮ አደረሰ ልጄ። እናንተ ከአባቶቻችሁ ተቀብላችኋት ያቆያችኋት ኢትዮጵያ እኔም እያገለገልኳት ስለሆነ በጣም ደስተኛ ነኝ። አገሬ ትውልድ ቅብብሎሽ ውጤት ናት። ልጄ ወንድ ልጅ በሀገሩና በቤተሰቡ አይደራደርም። እኔም ከአባቶቼ ተምሬያለሁ። አገርክን እያገለገልክ ነውና አይረሳውም ልጄ። በርታ። ሀገራችንን ለማቆየት የማይታካ ዋጋ ከፍላችኋልና እናመሰግናለን አባዬ። ምስጋናው በየዘበኑ ለኢትዮጵያ ሉዓላዊነት ዋጋ ለከፈሉ ሁሉ ነው። መልካም የድል በዓል ልጄ። በርታ። አሜን አባ። ጠቅላይ ሚኒስትር አብይ አህመድ ከድህነት ነጻ የሆነች ሀገር ለመፍጠር በትጋት በትዕግስትና በመተባበር መስራት እንደሚገባ አስገነዘቡ። ጠቅላይ ሚኒስትሩ ይህን ሀሳብ የሰነዘሩት የታክስና የጉምሩክ ሕግ ተገዥነት ሀገራዊ ንቅናቄ መርሃ ግብርን ሲያስጀምሩ ነው። ሮዛ መኮንን። የአድዋ ድል የቀደሙ የኢትዮጵያ አባቶችና እናቶች ለሀገር ክብር የከፈሉት መስዋዕትነት ነው። አሁን ያለው ትውልድ ደግሞ ኢትዮጵያ የተሟላ ነጻነቷን እንዲረጋገጥ አቅም ሊሆን እንደሚገባ ይነሳል። ይህን አቅም ለመፍጠር የሚያስችል ሀገራዊ የታክስና የጉምሩክ ሕግ ተገዥነት ንቅናቄ ማስጀመሪያ መርሃ ግብር ግብር ለሀገር ክብር በሚል ሀሳብ ተካሂዷል። በመርሃ ግብሩ የተገኙት የፌዴሪ ጠቅላይ ሚኒስትር አብይ አህመድ አድዋ መላው የጥቁር ሕዝቦች የገጠማቸውን ፈተና ኢትዮጵያውያን በመተባበርና በአንድነት ድል ያደረጉበት መሆኑን ተናግረዋል። እኩልነት፣ ነጻነትና ህብረ ብሔራዊነት አቋሟ ሆኖ የዘለቀ ኢትዮጵያ ፈተና የገጠማት አቅም ላይ መሆኑን በመጠቆም ይህ ደግሞ ለተሟላ ነጻነቷ እክል መሆኑን አንስተዋል። የተረከብናት ኢትዮጵያ 60% ጂዲፒዋ እዳ ብቻ ሳይሆን አብዛኛው ደግሞ ኮመርሻል የሚባለው እዳ የተከማቸባት ሀገር ናት። እዳዋን ማቅለል የተሟላ ነጻነት ለማግኘት ያግዛል።
ከዚያም ባሻገር በየአመቱ ለልማት ለስራ የሚውልን በጀት በውስጥ አቅም ማሟላት ስለማትችል ለበጀቷ ብድርና እርዳታ የምትለምን አገር ናት። ለበጀቷ ብድርና እርዳታ የምትለምን አገር እዳዋን በበቂ ደረጃ ማቅለል ያልቻለች አገር በጦርነት ታሪኳ የተከበረች ቢሆንም በብልጽግና አቅሟ የተሟላ ነጻነት ያላት መሆን አትችልም። ኢትዮጵያ ባዶ ያሳየችውን ታሪክ ለመድገምና የተሟላ ክብርና ነጻነት እንዲኖራት በአቋም የታየውን በአቅም መድገም ተገቢ ነው ብሏል። ኢትዮጵያ የተሟላ ክብርና ነጻነት እንዲኖራት እዳዋን ማቅለል ብቻ ሳይሆን የራስዋን ወጪ በራስዋ አቅም መሸፈን መቻል አለባት። በአቋማችን ያሳየነውን ኢትዮጵያዊነት በአቅማችን ለመድገም የምንዘጋጅበት ጊዜ መሆን ይኖርበታል። ኢትዮጵያችን እንዳትጎሳቆል እንዳትገረጣ ከእያንዳንዱ ዜጋ በጉልበት በውቀት ሀብቱን በማፍሰስ በታማኝነት በማገልገል የሚጠበቅብንን በድምር መከወን ከቻል ኢትዮጵያ ሀገራችን ባዶ ያስገኘችውን ድል በነጻነት ከልመና በመገላገል መድገም የምትችል ሀገር መሆኗን ማየት ለሁላችንም የሚደበቅ ምስጢር አይመስለኝም። ዜጎች በመስራት በማካፈልና ከስርቆት በመራቅ የሀገር ተቆርቋሪነታቸውን ሊያሳዩ ይገባል ያሉት ጠቅላይ ሚኒስትሩ በትብብር መስራት ተገቢ መሆኑንም አንስተዋል። ሁላችሁም እንደምትገነዘቡት ሀገራችን ኢትዮጵያ ዘርፈ ብዙ ችግሮች አሉባት። የችግሮቿ ቁንጮ ግን ድህነት ነው። ሰርቶ መግባት፣ ሰርቶ ማትረፍ፣ ራሱን ማኖር የሚችል ዜጋ በብዛት መፍጠር ባለመቻላችን ስራ ያጡ ወንድምና እህቶቻችን ወይም ለስራ ሲወጡ ምቹ ከባቢ ያላገኙ ወንድምና እህቶቻችን በደህነት ምክንያት የሚወዷትን ሀገር የሚጎዱበት ተግባር ተበራክቶ ይታያል። ይህ ነገር እንዲቀንስ ደህነት ታሪክ ሆኖ ሰርተን ውለን መግባት ብቻ ሳይሆን በልተን ማካፈል የምንችል ዜጎች እንድንሆን የደህነት ቀንበር እንዲሰበር ከምንጊዜውም በላይ በትብብር በትግስት በወንድማማችነት አብረን መቆም ያስፈልጋል። ከዚህ ባሻገር ግብር በመክፈል ለክብሯ የሚቆሙ ታማኝ ግብር ከፋዮችም በበርካታ ዘርፎች ድጋፍ ማድረጋቸው የሚታይ ለውጥ እንዲመጣ ምክንያት ሆኗል ብሏል። ባለፉት 4-5 ዓመታት በርካታ ፈተና ቢኖርብንም ለታማኝ ግብር ከፋዮች ምስጋና ይግባና ጠንካራ ሀገር የሚጠብቅ መከላከያ፣ ፖሊስ፣ የደህንነት ተቋም፣ የዘመነና ሀገሩን ከጥቃት የሚከላከል ተቋም ለመገንባት ችለናል። ይህን የቻልነው በእናንተ ታማኝ ግብር ከፋዮች ቀጥተኛ የሆነ ድጋፍ ነው። በዚህ ብቻ ሳንወሰን በትምህርት ዘርፍ ጥራት እንዲፈጠር በሺዎች የሚቆጠሩ የህፃናት መዋያ ኪነጋርደን ስንገነባ እንደቆየን ላለፉት ዓመታት ይታወቃል። በሚሊዮን የሚቆጠሩ ተማሪዎች ለመመገብና በምግብ ጥረት ምክንያት ተማሪዎች ወደ ትምህርት ገበታ መሄድ እንዳይሳናቸው ለማድረግ ጥረቶች ተደርገዋል። የትምህርት ጥራት ለመጠበቅ ፍኖተ ካርታ፣ ፖሊሲዎች፣ ደንቦች፣ አሰራሮች እንዲሁም የፈተና ስርዓት ለማዘመን ጥረት ተደርጓል። በትምህርት ስርዓታችን ላይ ለውጥ ለማምጣት የምናደርገው ጥረት ታማኝ ግብር ከፋዮች ግብር ባትከፍሉ ከሐሳብ አልፎ በተግባር የሚጨበጥ ስላልሆነ በትምህርት መስክ እያመጣላልናቸው ለውጦች ታማኝ ግብር ከፋዮችን ማመስገን እንፈልጋለን። ግብራቸውን በታማኝነት ለሚከፍሉና በመርሃ ግብሩ ለተገኙ ግብር ከፋዮችም ምስጋናቸውን አቅርበዋል። በተያያዘ ዜና ከአድዋ ድል የመተባበር አስፈላጊነትን በመማር ትውልዱ ግብርን በፈቃደኝነት በመክፈል የሀገሩን ኢኮኖሚያዊ ሉዓላዊነት ማስጠበቅ እንዳለበት የገቢዎች ሚኒስቴር አስታውቋል። በታማኝ ግብር ከፋይነታቸው የሚታወቁ ግብር ከፋዮችም ግብር መክፈል ኩራት በመሆኑ አጠናክረን እንቀጥላለን ብለዋል። ይመር አደም ተከታትሎታል።
አባዲ ዋዲል ቀደምት አያቶችና አባቶች የሀገር ሉዓላዊነት ለማስከበር ከፈጸሙት ያርበኝነት ገድል በመማር ያሁኑ ትውልድ ደግሞ ግብርን በአግባቡ በመክፈል የሀገሩን የኢኮኖሚ ሉዓላዊነት ማረጋገጥ የሚጠበቅበት የዜግነት ተግባር ነው። ለዚህም ሲባል ነው ከአድዋ ድል በዓል ጋር በማሳሰር ሀገራዊ የታክስና የህግ ተገዥነት ንቅናቄ ይፋ የተደረገው። ባለፉት 3ና 4 አመታት በተሰሩ የሪፎርም ስራዎች የግብር ስርዓቱ እየተሻሻለ ቢመጣም ኢትዮጵያ ከመታመነጨው ኢኮኖሚ የሚገባትን ገቢ ያገኘች አይደለም ያሉት የገቢዎች ሚኒስትሩ አይናለም ንጉሴ የተለያዩ ህገወጥ ተግባራት ዘርፉን ክፉኛ እየፈተኑት ነው ብለዋል። ታክስ በፈቃደኝነት የመክፈል ባህል በበቂ ደረጃ ያልዳበረ በመሆኑ በተቋማት መካከል ያለው ቅንጅት ጉድለት ያለበት በመሆኑ የተቋማችን የማስፈጸም አቅም በሚፈለገው ደረጃ ባለመድረሱ በርካታ ተግዳሮቶች እየገጠሙን ይገኛሉ። ከነዚህ ተግዳሮቶች መካከል የሐሰተኛ ደረሰኝ ግብይት፣ ኮንትሮባንድ፣ ታክስ ማጭበርበርና መሰወር ዋና ዋናዎቹ ናቸው። በንቅናቄውም በግብር ስርዓቱ ሀገር የሚገባትን ገቢ እንድታገኝ ከአድዋ ድል የመተባበር አስፈላጊነትን በመገንዘብ ሁሉም ዜጋ ታክስና ቀረጥን በታማኝነት መክፈል ይኖርበታል ሲሉ ተናግረዋል። ከአድዋ ድል በዓል የመተባበር አስፈላጊነትን በመማር በንቅናቄው ማጠናቀቂያ የሚጠበቀውን የተሻሻለ ህግ ተገዥነት፣ የዳበረ የቀረጥና ታክስ የመክፈል ባህልና ያደገ ገቢ እንድናሳካ ጥሬን አቀርባለሁ። ንቅናቄው አንድ ዓመት የሚቆይ ሲሆን ከዚህ በፊትም በታማኝ ግብር ከፋይነታቸው የሚታወቁት የሀገሪቱ ግብር ከፋዮችም ግብርን በአግባቡ መክፈል የኩራት ምንጭ በመሆኑ ይህንኑ አጠናክረው እንደሚቀጥሉም ገልጸዋል። እኔ በምከፍለው ግብር ሀገር ለምታ፣ ሀገር አድጋ፣ ወገን በልጽጎ በማይበት ጊዜ ኩራትና እጅግ በጣም ትልቅ ተስፋ ይሰማኛል። ላለፉት 4 ዓመታቶች መድረኩ ላይ ነው ያለነው፣ የወርቅ ተሸላሚዎች ነን እና እጅግ በጣም የምንኮራበትና ከምንሰራው ስራ በላይ የሚያረካንና ለሀገራችን የምናደርገው ወሳኝ ነው ብለን ነው የምናልፈው። በአስቸጋሪም ሁኔታ ውስጥ ቢሆን ሰርተን ትርፍ ካገኘን ካተረፍነው ትርፍ ላይ መንግስት የሚገባውን ግብር መክፈል እኛ በሚቀጥለው ከመንግስት የምንጠብቀውን አገልግሎት የተሻለ ሆኖ ኢፊሽንት ሆኖ እንድናገኘው ስለሚያግዘን ለመንግስት አይደለም አሰች ግብር የሚከፈለው፣ ቢዝነሶቹ ራሳቸው የሚፈልጉትን አገልግሎት መሰረተ ልማት የተሻለ ለማድረግ ነው። በንቅናቄው አንድ ዓመትም የዘርፉ ፈተና የሆኑትን ህገ ወጥነት፣ የንግድ ማጭበርበር፣ ደካማ የደረሰ ስርዓትን ለመከላከል በትኩረት ይሰራልም ተብሏል። ነጭ ህዝብ ተደንቆ ሳይጨርስ በእኛ ምድር የተተገበረ ከጀግንነት ገድላችን በፊት የስልጣኔ ገድል ነበረ። ከምዕራባውያን ለጥቀን ሌላው ዓለም ሳያውቀው የስልክ እጀታን ጨብጠን እኛ ነበር ሃሎ ያል። እንደ ጥንቱ ስልጣኔያችን የኢትዮጵያ ትንሣኤ ሲወሳ ሃሎ ባልን ማግስት ጠላት ሊወረን ተነሳ። ጀግኖች ኢትዮጵያውያን የአገርን መደፈር ሲሰሙ ዘራፍ ሆ ብለው ተመሙ። በጦርና በጋሻ ዳር ድንበራችንን አስከበሩ። ከአድዋ ዘመቻ መልስም ፊታቸውን ወደ ልማት አዙሩ። በአባት እናቶች ተጋድሎ ኢትዮጵያ በክብር ደምቃ አንጋፋው ኢትዮ ቴሌኮም ለዛሬው እድገቱ በቃ። እንኳን ለ127ኛው የአድዋ ድል በዓል አደረሳቸው። ኢትዮጵያዊ ተቋም ኢትዮ ቴሌኮም። አንድ መቶ 127ኛው የአድዋ ድል በዓል መንግስት ባወጣው ፕሮግራም መሰረት መከበሩን የመንግስት ኮሚኒኬሽን አገልግሎት አስታውቋል። በዓሉ ያለፈውን ታሪክ በሚያዘክር፣ ህብረ ብሔራዊ አንድነትን በሚያጸና፣ የሀገር ግንባታንም በሚያጠናክር መልኩ በአገር አቀፍ ደረጃ መከበር ነው አገልግሎቱ ለኤቢሲ በላከው መግለጫ ያስታወቀው። ሞላ አለማየሁ። 127ኛው የአድዋ ድል በዓል ያለፈውን ታሪክ በሚያዘክር፣ ህብረ ብሔራዊ አንድነትን በሚያጸና፣ የሀገር ግንባታንም በሚያጠናክር መልኩ እንዲከበር መንግስት አቅጣጫ ማስቀመጡ ይታወሳል። ይህንን ተግባራዊ ለማድረግ እንዲቻልም በሕግ በተደነገገው መሠረትና በመከላከያ ዋና ባለቤትነት እንዲከበር ተወስኗል። የአድዋ ድል በዓል ኢትዮጵያውያን ህዝባዊ ሰራዊት ሆነው ሀገራቸውን የታደጉበት ድል ነው። በዚያን ጊዜ መደበኛ ሰራዊት ባለመኖሩ ሁሉም ህዝብ ሰራዊት ሆኖ ዘምቷል። የዚህ ታሪካዊና ህዝባዊ ሰራዊት ታሪካዊ ወራሽ ደግሞ የኢፌዴሪ መከላከያ ሰራዊት ነው። መከላከያ በዓሉን በዋናነት እንዲያከናውን የተደረገውም በዚህ ምክንያት ነው። በዓሉ በዳግማዊ ምኒልክ አደባባይ፣
በአድዋ ድልድይና በመስቀል አደባባይ እንዲከበር የተደረገው በምክንያት ነው። በሕግ በተደነገገው መሰረት ጠዋት በሚኒሊክ አደባባይ የሀገሪቱ ርዕሰ ብሔር በተገኙበት ተከብሯል። በልማድ በታወቀው መሰረት ደግሞ በአድዋ ድልድይ ረፋድ ላይ የዘማቾችን ጉዞ በሚያሳይ መንገድ ተከብሯል። ሕዝባዊና ወታደራዊ ትርኢትን በሚገባ ለማከናወን ምቹ በሚሆነው በመስቀል አደባባይ ደግሞ የሀገሪቱ ርዕሰ ብሔር፣ የክልል ርዕሳነ መስተዳድር፣ የመከላከያ አዛዦች፣ የጸጥታ አባላትና ሕዝቡ በተገኘበት ተከናውኗል። የመስቀል አደባባይ የተመረጠው የጥንታዊውን የዘማቾች ጉዞና የአድዋ ዘማቾች የታሪክና የመንፈስ ወራሽ የሆነው የመከላከያ ሰራዊትን አሁናዊ ብቃት በሚያሳይ መልኩ ለማክበር አመቺ በመሆኑ ነው። በዓሉ በብሔራዊ ደረጃ በአዲስ አበባ ቢከበርም በመላ ሀገሪቱ እንዳመችነቱና እንደየሁኔታው በደመቀ ሁኔታ ተከብሯል። በዚህም ኢትዮጵያ ወደ አዲስ ምዕራፍ እየተሸጋገረች መሆኑን አመልክቷል። 127ኛው የአድዋ ድል በዓል ከወትሮው በላቀና ድሉን በሚመጥን መልኩ እንዲከበር የመከላከያ ሰራዊትና ሌሎችን ባለድርሻ አካላት በቂ ዝግጅት አድርገዋል። የጸጥታ ተቋማትም የበዓሉን ድባብ የሚያውክ ነገር እንዳይፈጠር የቅድሚያ መረጃዎችን መሠረት አድርገው በበቂ ሁኔታ ተዘጋጅተዋል። በበዓል አዘጋጆቹና በጸጥታ አካላት ጥምረት በዓሉ በብሔራዊ ደረጃና በመላ ሀገሪቱ በታቀደለት ልክና ዓላማ ተከብሯል። ይሁን እንጂ ይህንን መሰል ሀገራዊ ክንውኖች እንዳይሳኩ የሚፈልጉ አካላት መኖራቸውን የጸጥታ አካላት አስቀድሞ መረጃ ነበራቸው። በመረጃው መሠረትም ተገቢውን ጥንቃቄና ጥበቃ አከናውነዋል። በተለይም በሚኒሊክ አደባባይ የሚደረገውን በዓል ለመረበሽ የፈለጉ አካላት ሁከት ለመቀስቀስ ሞክረው ነበር። እነዚህ አካላት የአደባባዩን በዓል መረበሽ ሲያቅታቸው በቅዱስ ጊዮርጊስ ቤተ ክርስቲያን የሚደረገውን ሃይማኖታዊ በዓል ለመረበሽ ሞክረዋል። የጸጥታ አካላት ሁከት ፈጣሪዎችን ለማስታገስ በሚያደርጉት ጥረት በቤተ ክርስቲያን ውስጥ የነበረው ሃይማኖታዊ በዓል ሊስተጓጎልና ለሃይማኖታዊ በዓል የመጡ ምዕመናን መጠነኛ ጉዳት ደርሶባቸዋል። ሆኖም የጸጥታ አካላት ባደረጉት ርብርብ የከፋ ጉዳት ሳይደርስ የተሸረበውን ሴራ ከሽፏል። መንግሥት ይህንን መሰል ተግባር መፈጸም እንደሌለበት ያምናል። ሁኔታውንም አጣርቶ በችግር ፈጣሪዎች ላይ ተገቢውን እርምጃ ይወስዳል። በአጠቃላይ በዓሉ በታሰበው ደረጃና ልክ እንዲከበር ኃላፊነት ወስደው የሰሩትን ሁሉ መንግሥት ያመሰግናል። ከዘንድሮ አከባበር በተወሰዱ ትምህርቶችም ለወደፊቱ የተሻለ የበዓል አከባበር እንዲኖር መንግሥት ጥረት ያደርጋል ብሏል የኢፌዴሪ የመንግሥት ኮሚኒኬሽን አገልግሎት። 127ኛው የአድዋ ድል በዓል ድሉ በተፈጸመበት አድዋ ከተማም በድምቀት ተከብሯል። የሰላም ስምምነቱን ተከትሎ በአካባቢያቸው ሰላም ሰፍኖ በዓሉን ማክበር በመቻላቸው መደሰታቸውን ነው የአድዋ ከተማ ነዋሪዎች የተናገሩት። አስማረ ብርሃኑ። 127ኛው የአድዋ ድል በዓል በታሪካዊቷ አድዋ በድምቀት ተከብሯል። የነጮች የበላይነት የቅኝ አገዛዝ ስነ ልቦና ድባቅ በተመታበት ጥቁሮች ድል የተቀዳጁበትና ቀና ያሉበት የአድዋ ድል የተገኘበት ነው። ይህ የአድዋ ተራራ። በዚህ በ127ኛው የአድዋ ድል በዓል ያናገርናቸው የአድዋ ነዋሪዎች በዓሉ የኢትዮጵያ ወይንም የአፍሪካ ብቻ ሳይሆን የመላው ጥቁር ሕዝቦች ነው። በዚህም ዋነኛ ባለቤቶቹ በመሆናችን ኩራት ይሰማናል ብለዋል። ታሪክ የተፈጸመበት ቦታ ነው። ታሪካዊነቱ ደግሞ ለአድዋ ብቻ ሳይሆን ለጥቁሮች በሙሉ ለጥቁር በሙሉ በዓሉ ነው፣ ለሁሉ ማለት ነው። የኢትዮጵያ ሕዝብ ሁሉ እዚህ እንዳለ ነው። ተባብሮ ነው እዚህ ድል ያደረገው። ለኢትዮጵያውያን ብቻ ሳይሆን የኢትዮጵያ ብሔር ብሔረሰቦች ለአፍሪካውያን በሙሉ ነፃ ያወጣ ድል ነው። በሰሜኑ የሀገሪቱ ክፍል በነበረው ጦርነት ባለፉት 2 ዓመታት የአድዋ ድል በዓል ሳይከበር ቢቆይም አሁን በተደረሰው የሰላም ስምምነት አድዋን በጋራ ማክበራችን አስደስቶናል ያሉት የአድዋ ነዋሪዎች በዓሉ ድርብ ሆኖልናል ብለዋል። ይህን 2 ዓመት ያለፈው በችግር ነው። በዓሉ እንደዚህ በድምቀት አላከበርነውም። አሁን ግን የሰላም ውይይት ተደርጎ የሰላም ውይይቱ ደግሞ ጸድቆ የተወሰኑ ነገሮችን ተግባራዊ እየተደረጉ ናቸው። ለምሳሌ መብራት፣ ውሃ፣ ኤሌክትሪክ እንደዚህ፣ ሌላ ደግሞ እንደነ ባንክ የመሳሰሉ ነገሮች ጅማሮችም በጣም ጥሩ የሆነ ጅማሮ ተጀምረዋል። እንደዚሁም ደግሞ ይሄ 2 ዓመት ጠፍቶብን የነበረ ሰላም ሁሉ ተመልሶ ይሄ በማየታችን በጣም ደስተኞች ነን። እንደዚሁ ደግሞ ከፌዴራል መንግስት ተወካዮች መጥተው እነሱ ጋር እያከበርን ነው። እኛ እንደ ኢትዮጵያዊነታችን እንደ አንድ እንትን ሳይሆን እንደ ኢትዮጵያዊነታችን እኔ በጣም ደስተኛ ነን። ህዝቡም በጣም ደስተኛ ነው። እንደዚሁም ደግሞ አትኩሮት አድርጎ ፌዴራል መንግስትም እህል ሰጥተዋል። መሰረተ ልማቶች እንደ መብራት፣ ውሃ፣ ኔትወርክ የመሳሰሉትን
በፍጥነት ስለመለሰልን በዚያ አጋጣሚ ለመግለጽ ፈልጋለሁ። ይህን የጥቁር ህዝቦች ኩራት የነጻነት ተምሳሌት የሆነውን የአድዋ ድል ታሪክን በተገቢው መንገድ ለትውልድ ማስተላለፍ ይገባል ምነው ያሉት። ይሄ ትውልድ እንዲያውቀውና እንዲማርበት ባለማድረጋችን ነው ይሄ ችግር የሚደርስብን ያለው። ወላጆቻችን ጥንት ተባብረው አንድ ላይ ሆነው ባንድ ድምጽ ሆነው ነው እዚህ ዘመናዊ አጽዋር የታጠቀ ጦር የጣሊያን ጦር በትንሽ በማይረባ በጉራዴ ወጥር ያሸነፉት። ይሄ ታሪክ ለትውልድ ማስተላለፍ ነበረብን አልተላለፈም። ያ ባለማስተላለፉም ያ አሁን የሚደርስብን ችግር ሳራ ያስከተለብን ያለው። ይሄ ታሪክ እኛ ብቻ አውቀነው እኛ እድሜያችን የሄደ ነው። እኛ ካለብን በኋላ ደግሞ ወጣቶቹ አሁን የተወለዱን በትምርት ያሉ ልጆች ይሄ ነገር እንዲያውቁት ያስፈልጋል። አንድ መቶ 127ኛው የአድዋ ድል በዓል በታሪካዊቱ አድዋ በደማቅ ሁኔታ ተከብሯል። በዚህ በዓል ላይ የአድዋ ከተማ ነዋሪዎችና ከተለያዩ የሀገሪቱ ክፍል ተጋባዥ እንግዶች ተገኝተዋል። ለኢቲቪ ዜና አስማረ ብርሃኑ ከአድዋ። 127ኛው የአድዋ ድል መታሰቢያ በዓል በአድዋ ድልድይ ሲከበር ምን መልክ ነበር? በአድዋው ጦርነት የኢትዮጵያ ህዝቦች በአንድነት መቆማቸው ለድሉ መገኘት ወሳኝ ነበር። የጣሊያኑ ወራሪ ኃይል ዘመናዊ መሳሪያ ቢታጠቅምና የአሸናፊነት ሁኔታ ለሱ የተሰጠው ቢሆንም ከዚህ በፊት በነበረው የነጮች የበላይነት ታሪክ ህዝባዊ ወኔና አንድነት የነበራቸውን ኢትዮጵያን ግን በአንጻሩ ሊያሸንፋቸው ከቶ አልቻለም። ድሉም የኢትዮጵያውያን ሆኗል። ቶማስ ኃይሉ በዚህ ጉዳይ ላይ የሚያስቃኘን አለው። በ1876 ዓመተ ምህረት አፍሪካ ለቅርጫ መስዋዕትነት የቀረበችበት ጉባኤ በርሊን ላይ ተካሂዶ ነበር። ይህም የበርሊን ጉባኤ የሚል ስያሜ የነበረው ሲሆን አውሮፓውያኑ ስብሰባ ዋና ዓላማም የአውሮፓ ቅኝ ገዢዎች አፍሪካን ሲሻሙ ግጭት እንዳይፈጠር የሽምቅ ህግ ለማውጣት ነበር። በወቅቱ የአፍሪካ አንጡራ ሀብት ነው ወጥወጥ በቅኝ ለመግዛት የተስማሙት ሀገራቱ ታዲያ ኢትዮጵያን ለጣሊያን ተላልፋ እንድትሰጥ በዛ ጉባኤ ተወሰነ። ጣሊያን ከኢትዮጵያ ጋር ያላትን ግንኙነት ለማጠናከር በሚል በወቅቱ የኢትዮጵያ መሪ የነበሩት ዳግማዊ አጼ ምኒልክ ጋር 20 አንቀጾች ያሉት የውጫሌ የውል ስምምነትን ግንቦት 2881 ዓ.ም ተፈራረሙ። ስምምነቱ ግን በአማርኛና በጣሊያንኛ ቋንቋ ተጽፎ የተዘጋጀ ቢሆንም በተለይም የጣሊያንኛው አንቀጽ 17 ላይ የኢትዮጵያን ሉዓላዊነትና ነጻነት የሚገረስስ ኢትዮጵያ ከሌሎች ሀገራት ጋር የሚኖራትን ግንኙነትም የሚወስን ወይም ደግሞ በጣሊያን መሰረት ግንኙነቱን ማድረግ አለባት የሚል ነበር። የዚህን የትርጉም ስህተት የተረዱት ዳግማዊ አጼ ምኒልክም ስምምነቱን አለመቀበላቸውን በይፋ ለአውሮፓውያኑ ሀያላን ሀገራት አሳውቁም። ይህም የሁለቱን ሀገራት ግንኙነት አሻከረው። ከዚህ በኋላ ጣሊያኖቹ ድንበር ጥሰው መቀሌን ተሻግረው አምባላጌን ቀስ በቀስ መቆጣጠር ሲጀምሩ ዳግማዊ አጼ ምኒልክ የክተት አዋጅ አወጁ። ሀገሬውም ጠፉ እንደተነካበት ንብ ከአራቱ አቅጣጫዎች ሀገሩን የደፈረውን ጥራት ለመመከት ከ75000 እስከ 100000 የሚሆን ሰራዊት የደቡብ ወሎዋ ወረኢሉ ከተማ ላይ ከተተ። የመጀመሪያው ጦርነት የፊታውራሪ ገበየው ጦር አምባላጌ ላይ ሰፍሮ የነበረውን የጣሊያን ወራሪ ኃይልን ወይንም ደግሞ በጣሊያኑ የጦር መሪ የሚመራው በቶዞሊ የሚመራውን ጦር የተገናኙበት ነበር። በዚህም ኢትዮጵያ የመጀመሪያውን ጦርነት አሸንፈች። ቀጣዩ የመቀሌው የከበባ ጦርነት ሲሆን በአምባላጌ ጦር ድል የቀናው የኢትዮጵያው ኃይል መቀሌ የመሸገውን ኃይል ለመንቀል እንደ ንብ ተመመ። በዚህም እንደ ኢየሱስ ላይ ምሽጉን ያጠናከረውን የጣሊያንን ጦር ገጥሞ በከባድ መስዋዕትነት አሸንፎ እዚህ ጋር የእቴጌ ጣይቱ የጦርነት ስልት በእጅጉ ይወሳል። የመጨረሻው የአድዋ ጦርነት ከመካሄዱ በፊት የዲፕሎማሲ እንዲሁም የስለላ ስራ እንዲሁም ሌሎች በርካታ ተግባራት ሲሰሩ ነበር። በሁለቱ ሀገራት መካከል አዝማሪዎች፣ ሴቶች፣ እንስሳት ሁሉ አርቀሉ። ከልጅ እስከ አዋቂ ሁሉም ምድሪቱን ነጻ ለማውጣት ወደ አድዋ ተራሮች ታመመ። ከ20000 በላይ የሚልቀው የጣሊያን ጦርም ህዝባዊ አንድነትና ወኔ ካለው የኢትዮጵያ ሰራዊት ጋር በአድዋ ተራሮች ይገናኛል። ነገር ግን ሊያሸንፉ አልቻለም። ቀኑም 1888 ዓ.ም የካቲት 23 ነበር። በኢትዮጵያ በኩል እንዲሁም በጣሊያን በኩል ጦራቸውን የመሩ እነዚህ ናቸው። በኢትዮጵያ በኩል ራስ ወሊ ብጡል፣ ራስ አባተ ቧያሌው፣
ደጃዝማች ባልቻ ሳፉን ጨምሮ ሌሎች ጦሩን ሲመሩ በጣሊያን በኩል ደግሞ ጀነራል ባራዘሪ ጀነራል ዳቦሮ ሜዳ እንዲሁም ጀነራል አርሞንዲ ጦራቸውን መርተዋል ከሌሎች የጦር መሪዎች ጋር በቅንጅት እንግዲህ ከከባድ መስዋዕትነት በኋላ በአድዋ ተራሮች ኢትዮጵያውያን ታላቁን የጣሊያን ጦር በተባበረ ክንዳቸው የካቲት 23 ማለዳ 11 ሰዓት ገጥሞ ከረፋዱ 4 ሰዓት ላይ አሸንፉ። የጣሊያን የቅኝ የመግዛት እንዲሁም የማስፋፋት ህልም ተኮላሸም። በጦርነቱ የተለያዩ መሳሪያዎችን ጨምሮ ትልልቅ ድሎች ተመዝግበዋል። 56ቱም የጣሊያን መድፎች፣ ብዙ ሺህ ቀላልና ከባድ መትረየሶች፣ የነፍስ ወከፍ ጠመንጃዎችን ጨምሮ በርካታ መሳሪያዎች ለመማረክ ችሏል። በአጠቃላይ ድሉም ከኢትዮጵያ አልፎ የመላው ጥቁር ህዝቦች የነጻነት ቀንዲል ሆኖ ዝንታለም እንዲከበርም ሆኗል። ሴቶች በአድዋው ጦርነት ጀግናውን ለሀገሩ በልብ ሙሉነት እንዲቆም በሚያደርግ ወኔ የሞሉ ቀን በውጊያ ማታ ደግሞ ከስንቅ ዝግጅት ሳይነጠሉ አብረው ተዋግተዋል። ለሀገራቸው ነጻነት በቆራጥነት የታገሉና ታግለው ያታገሉ ለድል ያበቁ ሴቶችም ቁጥራቸው ከፍተኛ ነው። ፋሲካ እያሌው ታዲያ በርካታ ጸሐፍት የአድዋ ድልን ታሪክ ከትበው ለትውልድ አስተላልፈዋል። ዘ ቪክትሪ ኦፍ አድዋ የአድዋ ድል የተሰኘው መጽሐፍ ደራሲ ራይመንድ ጆንሰን ኢትዮጵያውያን በአድዋ ላይ ያገኙት ድል የዓለምን የፖለቲካ ሂደት የቀየረ ነው ሲሉ በመጽሐፋቸው ገልጸውታል። ሙሐመድ አልቃድር ደራሲው በአንድ ወቅት ያደረጉትን ቃለ ምልልስ መነሻ አድርጎ ያዘጋጀው ዘገባ አለ። እሱን ነው የምንከታተለው። የአውሮፓ ቀኝ ገዢዎች ህልምን ወደ ቅዠት የቀየረ ኢትዮጵያውያን ወራሪውን የኢጣሊያ ጦርን አሸንፈው በአድዋ ላይ በአፍሪካ ምድር የነጭ ወራሪነት እንዲያከተም አድርገው ድልን አስገኙ። ፋታ በሌለው የአውሮፓ የመስፋፋት ዘመን ኢትዮጵያ ነጻነቷን በተሳካ ሁኔታ አስጠብቃ የማይናወጥ ያሉትን የአውሮፓውያን የገዥነት እርግጠኝነት ላይ ጥርጣሬን ፈጠረች። ራይመንድ ጆንስ በዘመናዊ ዓለም ታሪክ ትምክተኞች በከንቱ የቀሩበት፣ እንደ ምኒልክ ያሉ መሪዎች የኢትዮጵያን ዙፋን ያጸኑበት፣ የትጌቱ ፈጣን አስተዋይና ጥበበኝነት የተመሰከረበት ሲል ዘ ቪክትሪ ኦፍ አድዋ በተሰኘው መጽሐፉ ላይ አስፍሯል። የኢትዮጵያውያን ድንቅ ጨዋነትና አስተዋይነት ብሎም ጠንካራ የህዝብ ግንኙነት በዘመቻው ላይ ኢትዮጵያ አውሮፓውያን ኢትዮጵያውያንን ወደ ኋላ እንድትመልስ አድርጓታል ሲሉም ምስክርነቱን ሬይሞንድ በአንድ ወቅት በነበረው ቃለ መጠይቅ ላይ ሰጥቷል። ፕሮፌሰር ሬይሞንድ፣ ለምንድን ነው በመጽሐፉ ላይ የአድዋ ድል ለኢትዮጵያና ለአፍሪካ ብቻ ሳይሆን ለመጪው ዓለምም የፖለቲካ እንቅስቃሴ አጋዥ ነው ያሉት? ምን መሰለ፣ ብዙ ነገር ማንሳት እንችላለን። ይሄ በአፍሪካውያን የጦር መኮንኖች አውሮፓውያኖች ላይ የተገኘ ድል ነው። ኢትዮጵያም የራሷን ሉዓላዊነት በማረጋገጥ በቀኝ ያልተገዛች ሀገር እንድትሆን አድርጓታል። አፍሪካም በ1900 ክፍለ ዘመን በአውሮፓውያን ቀኝ ግዛት መከራውን እንዳትበላ ያደረጋት ይኸው የአድዋ ድል ነው። ቀኝ ገዥነትንም ፈተና ውስጥ የገባው በዚሁ ምክንያት ነው። ፕሮፌሰር፣ እስኪ ስለ አድዋ ድል በፊትና በኋላ የሆነውን ይንገሩ። እኔ በበኩሌ በሚኒሊክ የአመራር ጥበብ በጣም ተማርኬያለሁ። ማንም ሰው የኢትዮጵያን ድል አድራጊነት አልገመተም። የነጭ ጦር በጥቁር ጦር ሲረታ በርካታ የነጮች በዛን ጊዜ የነበሩ ሚዲያዎች የሰጡት ሽፋን እንዳስደነገጣቸው ትልቅ ማሳያ ነው። ጥቂት የማይባሉ ጥቁር ወታደሮች ከኢጣሊያን በኩል በነጮች የጦር መሪዎች እየተመሩ ሲዋጉ ነበር። ኢትዮጵያውያን ያለምንም እርዳታና ደጋፊ በሚኒሊክ የመሪነት ጥበብ ነው ይህንን ድል ያስመዘገቡት። የአድዋ ድል የነጻይቱን ኢትዮጵያ አስፈላጊነት በተረዱ ለአንድነት ሲሉ በደምና በአጥንታቸው ተዋድቀው ታላቅ ድልና ጽንተው ለጥቁሮች የክብር ማጎናጸፊያ ካባ አድርገው ሰጠዋል። ያለው ትውልድ ብዙ ነገር ከአድዋ ይማራል። አድዋ ያኔ ወታደራዊ አድዋ ነው፣ ሚሊተሪ አድዋ ነው። አድዋ ዛሬ ኢንተሌክቹዋል አድዋ መሆን ይችላል። ለሀገር የሚጠቅም ሀገር በቀል እውቀትን ከአድዋ መቅሰም እንችላለን። እኛ ትናንትና ጦርነት በሚታዘዝበት ጊዜ ስንቅ አምጡልኝ፣ ልብስ አምጡልኝ፣ ትጥቅ አምጡልኝ አልተባለም። ያለው ከቤቱ ጦሩን ወራዴውን ይዞ ነው የሄደው። ዛሬም ደግሞ ያለው ትውልድ አንድ አይነት ነገር በሀገር ውስጥ አንድ በሀገር ላይ አንድ ነገር በሚመጣበት ጊዜ ልዩነትን ወደኋላ ትቶ በአንድነት ተነሳስቶ የጋራ ጠላት የሆኑትን ነገሮች ማጥፋት መሞከር ያስፈልጋል ማለት ነው። አሁንም በሆን እኛም ሆንን ልጆቻችንም ሆኑ ዛሬ ለጠላት እጅ አይሰጡም። የጥቁር ህዝቦች ታሪክ ነው። በሀገር ጉዳይ መደራደር እንደማይቻል፣ አገር ከሌለ መኖር እንደሌለ፣
ለቀጣይ ትውልድ አስተምሮ የሚያልፈው ትምህርት ቀላል እንዳልሆነ ነው የሚታየው። የኢትዮጵያ ቴሌቪዥን መርጣችሁ ኢቲቪ ዜና 57 ስለምትከታተሉ እናመሰግናለን። ኢቲቪ ዜና 57 2 ሰዓት ላይም ይቀጥላል። መልካም ያደዋ ድል ባለ እንመኛለን።